ያልተጠበቀና እጅግ አስደንጋጭ መረጃ ተሰምቷል። የኦሮሞ ህዝብ እንደ ቤተ ሙከራ ይታየው። ማን ነው ይሄን እውነት የምናገር? ማን ነው ይሄን እውነት የሚገልጥ? ማን አለ? እሬቻ የበዓድ አምልኮት ነው። በአጠቃላይ እሬቻ የበዓድ አምልኮት ነው። በቃ እሬቻ ሃይማኖታዊ ነው። የሚመለከው ቃልቻ ጥቁር አምላክ ይባላል። በባህር ውስጥ የሚኖር ነው። ስለ እሬቻ ያልተጠበቀ ጉዳይ ተሰምቷል። እሬቻ በኦሮሞ ህዝብ ዘንድ በደማቅ ሁኔታ ይከበራል። ዛሬም በደማቅ ሁኔታ እየተከበረ ይገኛል። በዛሬው ዕለት በመዲናችን አዲስ አበባ በደማቅ ሁኔታ እየተከበረ ያለውን የእሬቻን በዓል አስመልክቶ አዲስ ጉዳይ ተሰምቷል። በኦሮሞ ብሔረሰብ ዘንድ በብዛት ተከታይ ያለው የዋቅፈታ እምነት ተከታዮች እሬቻን በተለየ መልኩ እንደሚያከብሩም ይታወቃል። አዲስ ዓመት በመጣ ቁጥር በኦሮሞ ህዝብ ዘንድ የምስጋናና የሰላም በዓል ተብሎም ይከበራል። ይሁን እንጂ ከዚህ ጉዳይ ጋር ተያይዞ ስለ ዋቅፈታ እምነትና ስለ እሬቻ በዓል የኦርቶዶክስ አባቶች ያልተጠበቀ መረጃ አሰምተዋል። ህዝቡ እየተጎዳ ነው፣ እውነትን መናገር አለብን የሚሉ የኦርቶዶክስ አባቶች የዋቅፈታን እምነት ተገን አድርገው እሬቻን ለሚያከብሩና ለሚታደሙ ግለሰቦች ከባድ መልእክት አስተላልፏል። እሬቻ ዘመን ተሻጋሪና የኦሮሞን ህዝብና ወግ ጠብቆ የሚያቆይ የኦሮሞ ህዝብ ባህላዊ ሀብት ነው ብባልም፣ ነገር ግን የዋቅፈታ እምነትን በከባድ ሁኔታ የተቃወሙት የኦርቶዶክስ አባቶች ስለ ዋቅፈታ እምነት የተናገሩት ጉዳይ ያልተጠበቀ ሆኗል። ታዲያ የኦርቶዶክስ ቤተ ክርስቲያን አባቶች ስለ ዋቅፈታ እምነትና ስለ እሬቻ የተናገሩት ያልተጠበቀው ጉዳይ ምንድን ነው? ዝርዝር መረጃውን በስፋት ታደምጡታላችሁ። በሌላኛው መረጃችን በእሬቻ ሰሞን ይህን መስማት ይከብዳል። ወጣቷ በገዛ ፍቅረኛዋ በአሰቃቂ ሁኔታ ተገደለች። ተመርቃ ስራ ከያዘች ገና አንድ ወሯ ነበርም። ይሁን እንጂ ይህቺ ገና ሮጣ ያልጠገበችው ወጣት በገዛ ፍቅረኛዋ ለሞት ተዳርጋለች። ታዲያ ይህቺ በአሰቃቂ ሁኔታ የተገደለችው ወጣት ማን ትሆን? ወጣቷንስ የገደለው ፍቅረኛ ማን ነው? ዝርዝር መረጃውን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን ውድ የዚህ ቻናል ቤተሰቦቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይደርሳችሁ እያልን እንደ ወትሮው ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናመራለን። አብራችሁን ቆዩም። ወደ ቀዳሚው መረጃችን ስናመራ የአዲስ አበባ አገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ሄኖክ ዋቅፈታን አስባችሁት ታውቃላችሁ ያሉት ብፁዕ አቡነ ሄኖክ ዋቅፈታን ማክበር ማለት ሺህ ዓመት ወደ ኋላ ወደ ድንቁርና ህዝቡን መመለስ ነው። ወደ ጨለማ ህይወት ህዝቡን መመለስ ነው። የሃይማኖት አባት ስለሆንኩ የምናገረው ግልጽ ነው ያሉት አቡነ ሄኖክም ሽፋኑ ባህል ቢሆንም ወደ ውስጥ ግን ተገብቶ ሲታይ ጣዖት ነው በማለት ነው ስለ እሬቻ ያላቸውን ሀሳብ የገለጹት። ሁኔታው ያሳዝናል ያሉት አቡነ ሄኖክ ዋቅፈታ ማለት የክርስቶስ የማዳን ስራ እንቅፋት የሆነ ስብስብ ነው። ሲታይ የኦሪት ስርዓት ይመስላል። እኛ የአዲስ ኪዳን ልጆች ነን። ዋቅፈታ ማለት ግን ክርስቶስ በመስቀል ላይ ተሰቅሎ የሰውን ልጆች ለማዳን ያየውን መከራና ስቃይ በዜሮ የሚያባዛ ነው። የዋቅፈታ እምነት ባለቤት የሆነው የኦሮሞ ህዝብ እንደ ቤተ ሙከራ ነው የታየው። ይህንን እውነት የሚገልጥ ማንም የለም። ሊቀ ጳጳሱም፣ ሰባኪውም፣ ቄሱም ሁሉም ዝም ብሏል። ነገር ግን ትውልድ እያለቀ ነው። በእሬቻ ስም የሚደረግ ብዙ ምስጢር አለ። ክርስቲያን ሆነው ክርስቲያንን ብለው ነገር ግን ይህ ነገር ስነገራቸው የሚቆጠቁጣቸውና ራሳቸውን የሚያማቸው ብዙ ሰዎች አሉ። ይመማቸው የራሳቸው ጉዳይ ነው። ወደድንም ጠላንም ያለ ክርስቶስ የዘላለም ህይወት የለም። የዘላለም ህይወት የሚሰጥ ክርስቶስ ብቻ ነው። በአርባና በሰማንያ ቀን ያገኘነውን ልጅነት በዚህ በጣዖት አሰራር ግን እያጣን ነው ያለ ነው። መስቀል ይዘው ካህን ተብለው ነገር ግን ለዛ ለጣዖት አምልኮ ሲሆን በርቱ የሚሉ ብዙ አባቶች አሉ በማለት ነው የአዲስ አበባ አገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ሄኖክ ስለ እሬቻ ይህንን ያልተጠበቀ መልእክት ያስተላለፉት። ዋቅፈታን ያስባቸው ተንቃላቸው ሺህ ዓመት ወደኋላ ህዝቡን መመለስ ወደ ድንቁርና ወደ ጨለማ ህይወት፣ ግልጽ ነው የምንናገረው፣ የሃይማኖት አባት ስለሆን ወደ ጨለማ ህይወት ወደኋላ ሽፋኑ ባህል ነው። ወደ ውስጥ ገባበት ብላችሁ ውስጥ ብታየው ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ የኦሪቱ ስርዓት ነው ይመስላል። ግማሾ አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ህይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዘናል። የኦሮሞ ህዝብ እንደ ቤተ ሙከራ የሚታየው ማን ነው? ይሄን እውነት የምናገር ማን ነው? ይሄን እውነት የሚገልጥ ማን አለ? ሊቀ ጳጳስ ነው? ቄስ ነው?
ሰባኪ ነው ሁሉም ዝም ብለዋል። ትውልድ ግን ያለቀ ብዙ ምስጢር አለ። በሬፈቻ ስም የሚደረገው በሌላ በኩል ደግሞ ሬቻ ማለት የዋቅ ፈተዎች ሃይማኖታዊ በዓል ነው፣ ምንም መወሻሸት አያስፈልግም የሚሉም አሉ። እንደዚሁም ከዚህ በተጨማሪም ሬቻ ሃይማኖታዊ ነው፣ የሚመለከው ቃልቻ ጥቁር አምላክ ይባላል፣ መባር ውስጥ የሚኖር ነው፣ የሰላም የአንድነት የፍቅር በዓል ነው ብላችሁ በአደባባይ እንዲከበር ያደረጋችሁ የመንግስት አካላት የኦሮሚያ ምሁራን ሁሉ ለሰይጣን ተባብረዋል፣ እነርሱ ግን አያመልኩትም የሚሉ ድምጾችም ስለ ሬቻ እየተሰሙ ይገኛሉ። ሬቻ ሃይማኖታዊ ነው፣ የሚመለከው ቃልቻ ጥቁር አምላክ ይባላል፣ በባህር ውስጥ የሚኖር ነው፣ የሰላም የአንድነት የፍቅር ነው በዓል ነው ብላችሁ በአደባባይ እንዲከበር ያደረጋችሁ የመንግስት አካላት ሲያመራሩ ሬቻ በዓል ሄዶ ያን ቅጠል ወደ ባህሩ አድርጎ ወደ ራሱ ላይ ሲረጭ ካያችሁት ንገሩን አሳዩን። እነሱ አያደርጉትም። መሪዎቹ ጴንጤ ናቸው ግን አያደርጉትም። ወደ ሌላኛው መረጃችን ስናመራም በአዲስ አበባ በኢሬቻ ሰሞን እጅግ አሳዛኝና አስደንጋጭ ክስተት ተፈጥሯል። ወጣት ብርቱካን ትባላለች። ሳቂታ ተጫዋች እንዲሁም ቀበጥ ቢጤ ነች። ብርቱካን ከሐረማያ ዩኒቨርሲቲ በ2016 ዓ.ም ተመረቀች። ተመርቃም ስራ ከያዘች አንድ ወር አካባቢ ነበር። ነገር ግን ትናንት ወዲያ ጠዋት ላይ ብርቱካን በገዛ የወንድ ጓደኛዋ ወይም ፍቅረኛዋ በአሰቃቂ ሁኔታ በአዲስ አበባ ተገደለች። ሴት እናት ናት፣ ሴት እህት ናት፣ ሴት ሚስት ናት። ብታጠፋም እንኳን መለያየት እያለ መግደል ምን አመጣው? እህቶቻችን ተደፈሩ ዝም፣ እህቶቻችን ተገደሉ ዝም፣ እስከ መቼ ነው? ፍትህ ለእህቶቻችን፣ የብርቱካን ነፍስ እግዚአብሔር ይማርልን በማለት ፍትህ ለእህቶቻችን እያሉ ብዙ ግለሰቦች በሞተችው ወጣት ዙሪያ ሀሳባቸውን እየገለጹ ይገኛሉ። ወደ ሌላኛው መረጃችን ስናመራ የአዲስ አበባ ከተማ ከንቲባ የሆኑት ወይዘሮ አዳነች አቤቤ ስለ ኢሬቻ ያልተጠበቀ መልእክት አስተላለፉ። እንኳን ለኢሬቻ በዓል አደረሳችሁ አደረሰን። የኢሬቻ በዓል የክረምቱ ጭጋግ አልፎ ብራ ሲሆን ወንዞች ጎድለው ምድር አረንጓዴ ለብሳ በአበቦች ስትዋብ ቡቃያው ደረስኩ ደረስኩ ስል ክረምቱ ወደ ጸደይ ሲሸጋገር ተለያይቶ የቆየው ሁሉ የሚገናኝበት የአንድነትና የወንድማማችነት መገለጫ በዓል ነው። ኢሬቻ የገዳ ስርዓት አንዱ ምሰሶ ሲሆን የምስጋና፣ የአንድነት፣ የሰላም፣ የእርቅና የይቅርታ ተምሳሌት የተራራቀ የሚገናኝበትም በዓል ነው። በብዝሃነት አጊጣ በበጎነት ተኩላ በትጉ እጆች ያበበችው የሁላችን ጎጆ አዲስ አበባ እንግዶቿን በተለመደው ኢትዮጵያዊ ጨዋነት ተቀብላ እያስተናገደች የሀገር ውስጥም ሆነ የውጭ ቱሪስቶችን የምትስብ የጋራ መድመቂያ ከተማ ሆናለች። ውድ የከተማችን ነዋሪዎች ከተማችንን ዓለም አቀፍ የስበት ማዕከል የቱሪስት መዳረሻ ካደረጓት የአደባባይ በዓላት መካከል አንዱ የኢሬቻ በዓል በመሆኑ ለህዝብ ትስስር አብሮነትና ኢኮኖሚያዊ እድገት የላቀ ሚና እንዳለው በመረዳት እንግዶችን ተቀብላችሁ በማስተናገድ አብሮነትንና ወንድማማችነትን ከፍ ስላደረጋችሁ በራሴና በከተማ አስተዳደሩ ስም ላመሰግናቸው ይወዳለሁ በማለት ነው ከንቲባ ወይዘሮ አዳነች አቤቤ ይህንን መልእክት ያስተላለፉት። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መረጃዎቻችን ይህንን ይመስላሉ። ስለተከታተላችሁን ከልብ እያመሰግንን ለዚህ ቻናል አዲስ ከሆናችሁ ቻናላችንን ሰብስክራይብ እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።